አንድ አምላክ በሚሆን ባቦል በመንፈስ ቅዱስ አምነን በተባረከና በከበረ ወርሃ መጋቢት 8ኛ ቀን የሚጸለይ የቅዱሳን 40ቱ እንስሳ ድንቅ ድርሳንን እንጀምራለን። ጸሎታቸውና በረከታቸው ከወዳጃቸው ከወልደ ማርያም ከወለተ ገብርኤል ከወለተ ገብርኤል ከሁላችን ሰማያን አንባቢያን ሕዝበ ክርስቲያን ጋር ይሁን ለዘላለም አሜን። ያባካላዊ ቃል ጌታችን ኢየሱስ ክርስቶስም ከሰማያት ወርዶ በመንፈስ ቅዱስ ከቅድስት ድንግል ማርያም ተወልዶ መጽሐፍ በሰረገላ ኪሩቤል ተቀመጠ እንዳለ በኪሩቤል ጫንቃ ላይ ተቀምጦ ተገለጠ። ስለ እርገቱም እግዚአብሔር ሆይ ምርኮን ማረክ ወደ አርያምም ማረክ የማዳንህን ጸጋ ለሰው ልጆች ሁሉ ሰጠ አለ። ምርኮ የተባሉት ከሲኦል ያወጣቸው ናቸው። ስጋን ስለለበሰ ለሰው ልጆች ሁሉ ጸጋን ለአዳምም ክብርን ሰጠ። ገነትንም በደሙ ከፈተ ለሽፍታው ክብርን ሰጠው። ለሰገዱለት ሰብአ ሰገልም በቤተልሔም የሚበልጥ ጥበብን ገለጸላቸው። የቀደመ ኃጢአታቸውንም ይቅር አላቸው። እግሩን በራሷ ጸጉር እያሸች ስለ ኃጢአቷ ላለቀሰች መግደላዊት ማርያምም ኃጢአቷን ይቅር ብሎ ክብርንም ሰጥቶ ለቅድስና በቃት። 12 ዓመታት ደም ይፈሳት የነበረች ሴት የልብሱን ዘርፍ በዳሰሰች ጊዜ ደሟ ቆመ። ድል የምነሳበት መድኃኒታችን ይወርዳል ይወለዳል ብለው እየተነበዩ የጾሙ የጸለዩ ነቢያትንም አከበራቸው። ለሰማዕትነትም ባጎናጸፋቸው ኃይል መከራውን ታግሰው ስለተጋደሉ ክብርን ሰጣቸው። ለሐዋርያትም እናንተማ በ12ቱ ዙፋኖች ተቀምጣችሁ በ12ቱ ነገደ እስራኤል ላይ ትፈርዳላችሁ ብሎ በ12ቱ ነገደ እስራኤል ላይ እንዲፈርዱ የተስፋ ክብር ሥልጣንን ሰጣቸው። እግዚአብሔርን በሰረገላ ኪሩቤል ተቀምጦ በወረደ ጊዜ ከአላፍ ፍጡራን ሁሉ ይልቅ ለእኛ ያደረገውን ምንኛ ድንቅ እንደሆነ አስተዋላችሁን? እግዚአብሔርን ካደረገልን በጎ ነገር ሁሉ ከሲኦልና ከዲያብሎስ ካጋንንቱን ቁራኝነት ያወጣቸው ነፍሳት ምርኮ ማርኮ ወደ አርያም ባረገ ጊዜ ለሰው ክብር አጎናጽፎ ገነተ ትፍስህትን አወረሳቸው። ነገስትና መኳንንት ገዢዎችም አገራቸውን ኮረሩ ጠላቶቻቸው ጋር ይዋጉ ዘንድ በፈረሶቻቸውና በሰረገሎቻቸው ላይ እንዲቀመጡ ጌታም እንደዚሁ በሊህ የከበሩ መንፈሳውያን 40ቱ እንስሳ ኪሩቤል ላይ ተቀምጦ በሱራፌል አንደበት እየተመሰገነ ወረደ። ነገስታቱንስ እንኳንስ በጦር የሚረዷቸው ፈረሶቻቸውም ወደ ቤት ከገቡ በኋላ እንደሚያርፉ ሁሉ እንደዚህ እግዚአብሔር ለሊህ መንፈሳውያን 40ቱ እንስሳ ኪሩቤል ከቀድሞ የሚበልጥ ክብርን ሰጣቸው። በሊህ የከበሩ መንፈሳውያን 40ቱ እንስሳ ላይ ተቀምጦ ዲያብሎስንና ሰራዊቱን ድል መንሳቱንም ለዓለም ሁሉ ያስተምሩ ዘንድ ሐዋርያት ላካቸው። ወደ ቀደመው ነገር እንመለስና ስለ መለኮት ያስተማረህ ቅዱስ ዮሐንስ ሆይ ስለ እነዚህ ቅዱሳን መንፈሳውያን 40ቱ እንስሳ ባይኖችህ ያየኸውን ዛሬ ትነግረን ዘንድ ወደኛ ና። አንተ አስቀድሞ እነሆ በሰማያት ዙፋንን አየሁ በላዩም መልኩ እንደ ያስጲድና ሰርዲዮን እንቁ የሚያበራ ተቀምጧል። በዙፋኑም ጎኖቹ ከፊቱም ከኋላም አይኖችን የተመሉ 40ቱ እንስሳ ኪሩቤል አሉ ብለህ ተናግረሃልና። አንዱ እንስሳ አንበሳን ይመስላል፣ ሁለተኛውም ሰውን ይመስላል፣ ሶስተኛውም ላህምን ይመስላል፣ አራተኛውም የሚበር ንስርን ይመስላል። እሊህም 40ቱ እንስሳ ኪሩቤል ለእያንዳንዳቸው 6 ክንፎች አሏቸው፣ በሁለንተናቸውም አይኖች የተመሉ ናቸው። ቀንና ሌሊት ቅዱስ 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 እግዚአብሔር የነበርክ ያለህ የምትኖር ሁሉን የያዝክ አምላክ አማልክት እያሉ ያለ እረፍት ያመሰግናሉ።
አርባዕቱ እንስሳ ፍጹም ምስጋናና ጌትነት ለዘላለሙ በዙፋኑ ለሚቀመጠው አምላክ ይገባል እያሉ አመሰገኑ ጊዜም አራቱ ካህናተ ሰማይ በበጉ ፊት ይሰግዳሉ። አርባዕቱ እንስሳም ነቢዩ ሙሴ ከነርሱ አግኝቶት የሚያመሰግንበት በሰባቱ ማህተም የታተመ መጽሐፍን ገልጠው አቤቱ ምስጋና ክብር ኃይልም ላንተ ይገባል ይላሉ ያመሰግናሉ። እሊ አርባዕቱ እንስሳ ፈጣሪያቸውን በማመስገን ከሁሉ እንደሚቀድሙ አስተዋላችሁን? ከዚህ በኋላ ግን ሌሎች ፍጥረቶች ሁሉ ለዘላለም ሕያው ለሆነው ጌታ ፍጹም ምስጋናና ጌትነት ይገባል ይላሉ ያመሰግናሉ። የሊ የስሉስ ቅዱስን መንበር የሚሸከሙ ቅዱሳን መንፈሳውያን አርባዕቱ እንስሳ ሳለ ረዴታቸው በረከታቸው ከሁላችን ህዝበ ክርስቲያን ጋር ይኑር በየጊዜውና በየሰዓቱም ዛሬም ዘወትርም ለዘላለሙ አሜን። ምልጃቸውና በረከታቸው የረዴታቸውም የይቅርታቸውም ለዘላለሙ ከኛ ጋር በሁላችን ህዝበ ክርስቲያን ጋር ይሁንና ያጋስተ ዓለም ስሉስ ቅዱስን መንበር የሚሸከሙ ሁለቱ ከነገደ ሱራፌል ሁለቱ ከነገደ ኪሩቤል የሚሆኑ አርባዕቱ እንስሳ ያደረጉት ድንቅ ተአምር ይህ ነው። በዓላትን የማያከብር ሰንበትንም የሚሽር አንድ ሰው ነበር። በአንዲት የአርባዕቱ እንስሳ በዓል ቀንም እያረሰ ሳለ ያገኘው ካህን ይህ ቀን ህዳር 8 ነው እንደምን በዚህ የአርባዕቱ እንስሳ በዓል ቀን ታርሳለ አለው። ያ ገበሬም የእንስሳ በዓል ምንድነው? እንስሳት እኮ እኛ ቀንበር እንጭንባቸዋለን በጅራፍም እንገርፋቸዋለን ሲልበት ቤት ተመልቶ መለሰለት። ይህንንም ተናግሮ ሳይጨርስ ነፋሳት ነፈሱ፣ ታላቅ መብረቅም መጥቶ ከበሬዎቹ ጋር መጥቶ ገደለው። ያን ቡይ ገበሬ የገሰጸው ይህንን ካህንም ያን ጊዜ ደመና ተሸክማ ወደ ሰማይ አወጣችው። አርባዕቱ እንስሳ የእግዚአብሔርን መንበር ተሸክሞ አራቱ ካህናተ ሰማይም በዙሪያው ከበው ተመልክቶ ወደ ምድር ተመለሰ። ያጋስተ ዓለም ስሉስ ቅዱስ መንበርን የሚሸከሙ ሁለቱ ከነገደ ሱራፌል ሁለቱ ከነገደ ኪሩቤል የሚሆኑ የአርባዕቱ እንስሳ ድንቅ ሥራም ለሰው ሁሉ እየተመሰከረ ኖረ። ምልጃቸውና በረከታቸው ከወዳጃቸው ከወልደ ማርያም ሁለተ ገብርኤል ከእህተ ገብርኤል ጋር ይሁን ለዘላለሙ አሜን።